ሰላም ቤተሰብ እንዴት ናችሁ ዛሬ በገጽ የምናየው ዲቪ 2025 ለመሙላት የሚጠቅሙ አስር መሰረታዊ ጥቅሞችን እናያለን ዲቪ ለመሙላት የሚያስፈልጉን ነገሮች መምን ናቸው የሚለውን እንዴት ለመያት እንሞክራለን እና በጣም ጠቃሚ ናቸው የመጀመሪያው መሰረታዊ ጥቅም ከምንለው ውስጥ የመጀመሪያው ምንድነው ቲፕ ዋል እዚጋ እንደምታዩት ማንኛውም ኢንስትራክሽን ስታነቡ ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚል ዝህ በፒዲኤፍ ድረስ ተቀምጦ እንደተቀመጠ ነው የሚያሳየው እሱን እንድታዩት ነው እሱን እንድታዩት ነው እዚጋ እንደምታዩት ደችዋዝ ውስጥ ዲቪ ፕሮግራም ዶት ጂኦቪ ዶት ስቴት የሚላለፍ የመጀመሪያው ቲፕ ነው ህዝብ ብቻ እንዳለ ማንኛውም መረጃ እዚህ ጋር ውስጥ እንዳለ ያሳያል የመጀመሪያ ሁለተኛው ቲፕ ነው ማንኛውም ኦንሊ ሪል ኦን ዩኤስ ገቨርንመንት ዌብሳይት መጨረሻው ላይ ዶት ጂኦቪ ያለበትው ነው የሚለው አንዳንድ ስካመሮች አሉ የውሸት ዌብሳይቶች የተጻፋሉ ብዙ ዌብሳይቶች ስላሉ እነዚህን ኢንፎርሜሽን የሚለቁ ትክክለኛውን ኢንፎርሜሽን የሚለቅ ግን ዲቪ ፕሮግራም ዌብሳይት ኢንፎርሜሽን ሊለቅ የሚችለው መጨረሻው ላይ ዶት ጂኦቪ ያለበት ትክክለኛ ዌብሳይት ነው ነው የሚለው ለምሳሌ ይሄኛው እንደምታዩት ዲቪ ፕሮግራም ዶት ስቴት ዶት ይላል ስለዚህ እዚህ ጋር ያሉት ኢንፎርሜሽኖች ትክክለኛ ኢንፎርሜሽን እንደሆኑ ማረጋገጥ ትችላላችሁ ነው የሚለው ሶስተኛው ቲፕ ደግሞ ጎቱ ዲቪ ፕሮግራም ዶት ስቴት ዶት ሰሚት ዩር ኢንትሪ ነው የሚለው እዚ ሙሉ ፋይል ለማስገባት እዚህ ፕሮግራም ላይ በመግባት ተገቢውን መረጃ እንዲታስገቡ እና ከአንዳንድ እስካሞች እንዲትጠበቁ ነው የሚያሳየው ከአንዳንድ እስካሞች እንዲጠበቁ ነው የሚያሳየው ይህንን ቼክ እንዲታደረጉት ሶስተኛው ነው ሶስተኛው እንዚጋ እንደምታዩት ዲቪ ፕሮግራም ዶት ስቴት ዶት ላይ ገብታችሁ እንዲታዩት ነው አራተኛው ቲፕ ምንድነው የሚለው አራተኛው ቲፕ ምንም አይነት ክፍያ ለዚህ ይህን ፎርም ስትሞሉ የሚከፈል ምንም አይነት ክፍያ የለው ዘሪዝ ኖ ፊ ቱ ኢንትሪ ይህን ፎርም ለመላት ምንም ተጨማሪ ክፍያ የሚያስከፍል ነገር የለም ነው የሚለው ይህንን ራሳቸው መላት እንደምትችሉ ክፍያ እንደሌለው ነው የሚያሳየው አምስተኛው ጠቃሚ ምክር ምንድን ነው የሚለው የምትነሱበት ፎቶ የምትነሱት ፎቶ ከስድስት ወር የበለጠ መሆን የለበትም አብዛኛው ከስድስት ወር በኋላ ለውጥ ይኖራል የሰውነት ለውጥ ሊኖር ስለሚችል ከስድስት ወር በፊት ያለ ፎቶ ተነስታችሁ እንዴት መሆኑ ነው የሚለው እዚጋ እንደምታዩት ከስድስት ወር ያላነሰ ፎቶ መጠቀም አለባቸሁ ከዛ በላይ ከሆነ ለውጥ ስለሚኖር ትንሽ ያስቸግራል ነው ያስቸግራል ነው የሚለው እነዚህ ቲፖች ናቸው አስር ቲፖች ያስቀምጠልን ማለት ነው ስድስተኛው ቲፕ ምንድን ነው የሚለው አንድ ሰው መሙላት ያለበት አንድ ጊዜ ብቻ ነው ነው ለ ቻንስ ተብሎ ሁለት ሶስት ጊዜ መሙላት ያሰርዛላል እንደምታዩት ኦንሊ ሰሚት ኦን ዋን ኢንትሪ ፐርፐርሰ ነው አንድ አንድ ጊዜ ብቻ ነው ሰሚት ማድረግ ማድረግ የሚችለው ማለት ከዛ በላይ ሰሚት ቢያደረግ ምን ይሆናል ነው የሚለው ዲስኳሊፋድ ይሆናል ይሆናል ስለዚህ አንድ ሰው ሰሚት ማድረግ ያለበት አንድ ጊዜ ብቻ ነው ነው የሚለው ሰባተኛው ቲፕ ምንድነው የሚለው ሰባተኛው ሪመምበር ቱ ሊስት ዩር ሰፖዝ ኦል አንሜድድ ቺልደንስ ምናልባት እድሜያቸው ከሀያ አንድ ዓመት በላይ ያሉ ያሉ ልጆችን ቢኖሯችሁ ሊስት ውስጥ መዝግቧቸው ነው ነው ችልደርን የሚለው ሊስት ውስጥ እንድትመዘግቧቸው ይቀብዛል ከ21 ዓመት በላይ ያለውን ቢሆን ከ21 ዓመት በታች ያለውን ቢሆን ሊስታችሁ ብትመዘግቡት የበለጠ ጥሩ ነው ነው የሚለው ስምንተኛው ስምንተኛው ሞልታችሁ ሰሚት ካላችሁ በኋላ ኮንፈርሜሽን ነንበራችሁን ዩኒክ የሆነ ኮንፈርሜሽን ነንበራችሁን ማስቀመጥ ወይም ማስታወስ ይጠበቅባችኋል ዋ ባለፈው ምስሰራበት ወይ ስክሪንሽ አርጋችሁ ወይም ፕሪንት አርጋችሁ መረጫው መያዝ እንዳለባቸው ኢንፎርም አድርግ ያለው እዚ ጋ ምንድ ኪፕ ዩኒክ ኮንፈርሜሽን ነንበር ነው የሚለው ሰሚት ካላችሁ በኋላ በኋላ ቼክ ለማድረግ ኮንፈርሜሽን ነንበር ያስፈልጋችኋልና እነዚህን ኮንፈርሜሽን ነንበራችሁን ግዴታ በጥንቃቄ መያያዝ እንዳለበት ነው የሚያሳየው ማለት በጥንቃቄ መያያዝ እንዳለበት ያሳያል ሌላው ዘጠነኛው ምንድን ነው የሚለው ሰሌክሽን ዊል ቢ ሜድ ን ሜ 2024 ዌብሳይት ዲቪ ፕሮግራም ስቴት ኦቪ ስክ የሚላል ይህንን ቼክ ስታደረጉ ይህንን ፕሮግራም በመጠቀም ቼክ ማድረግ እንደምትችሉ ያሳያል እዚህ ጋር እንደምታዩት ጆቪ ዶት ስኬ የሚለውን ጋር ዲቪ ፕሮግራም ዶት ስቴት ዶት ጆቪ ስላሽ ኤስሲ የምትላለ በዚህ ቼክ ማድረግ ትችላላችሁ ነው የሚለው የመጨረሻው አስረኛው ቲፕ ምንድነ የሚለው አስረኛው የመጨረሻው ሪሜምበር ቢንግ ሴሌክት ኖት ጋራንትድ ዩ ኢንተርቪው ኦር ቪዛ በዲቪ ፕሮግራም መድረሱ ለእናንተ ዋስ ለኢንተርቪው ወይም ለቪዛ ፕሮግራም ዋስትና ማለት ነው ይሄ አንዱ ወይ ነው ወደ ኢንተርቪው ለመቅረብ ወይም ወደ ቪዛ ፕሮግራም ለማገኘት አንዱ ሲስተም ነው እንጂ ይህን እናገኛችሁ ማለት ኢንተርቪው ውስጥ ጥያቄ ስለሚኖረው አለፋችሁ ማለት አይደለም ነው የሚለው ይህን ጠቃሚ ምክሮች ይዛችሁ እንድትጠቀሙበት ጋብዛለን ይሄ ፎርም ኦልሞስት ከዚ በፊት እንደገለጽኩት የሚሞላው እስከ ጥቅምት ሰባት በኢትዮጵያ ወይም በፈረንጆች እስከ ኖቨምበር 7 ድረስ ይሰራል ማለት እስከ ኖቨምበር ሰን ድረስ ይሰራ ተረጋግታችሁ በደምቼ ቼክ ማዘጋጀት ወይም ፎርሞ መምላት ትችላላችሁ ማለት ነው ተጨማሪ ክፍያ የሚጠይቁ ካሉ እዚህ ዌብሳይት ላይ ዚ ዌብሳይት ላይ እንደተናገረው ምንም አይነት የተለየ ክፍያ እንደሌለው ነው ዚጋ ቲፕ ብሎ ቴን ብሎ እንዲያስቀምጠው የሚገልጽልን ማለት ይህን ይሄን ይመስላል መልካም እድል መኛለሁ